عند درجهن جيتا هوي عند درجهن سلامهن فكرهن ملجسن عند درجهن جيتا هوي عند درجهن سلامهن فكرهن ملجسن يا روسيا أرثوذكس بيتكريستيان كدوسي نودوس كإثيوبيا أرثوذكس توارو بيتكريستيان كار يهولت يوش بروجكتو تشيني بلت ما قول بتندم ياسفل لقاستا وكا بسوا كدوس أبونا ماتياس باتريارك بإثيوبيا يا أرمن أمباسادرن بسفت بيتاچو تكبلو أنك أجرو النزيهن النالي لوش مرجاو تشين بدم ستوارو مرجاو تشين أكاد تناتشوال سلام تنا استلين بملو على ميم تجنيو يتوارو ميديا ما أكل تكتاتايو يه يدم ستوارو مرجاو تشين من ناكر ببساتنو كمرجاو تشوكار መምህር ደረጀ በቀለ ነኝ አብራችሁን ቆዩ በሩሲያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መካከል ከዚህ ቀደም በተሰየመው አካላት በተደረገው እንቅስቃሴ ማዕቀፍ ውስጥ በተለያዩ አካባቢዎች በተካሄደው የተጠናከረው ውይይት መልካም አፈጻጸሞች መመዝገባቸውን ቅዱስ ሲኖዶስ የገለጸ ሲሆን እንደ ኢትዮጵያን አቆጣጠር መጋቢት 12 ቀን 2024 ባደረገው ስብሰባ ሪፖርቱ ቀርቦለታል። የሩሲያ መንበረ ፓትርያርክ የውጭ ግንኙነት መምሪያ ሊቀመንበር የቮልኮላምስክ ሜትሮፖሊታን ብፁዕ አቡነ አንቶኒ ጉዳዩን አስመልክተው ማብራሪያ ሰጥቷል በሩሲያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መካከለ ያለው የውይይት ኮሚቴ የተቋቋመው በቅዱስ ሲኖዶስ ውሳኔ እንደ ኢሮፓያን አቆጣጠር ሐምሌ 14 ቀን 2007 ሲሆን በዓለም አቀፍ መድረኮች ላይ መስተጋብር ለመፍጠር ለባህላዊ የስነ ምግባር እሴቶች ድጋፍ በመገናኛ ብዙሃን የልምድ ልውውጥ በኢትዮጵያና በሩሲያ ለሚገኙና ድጋፍ ለሚሹ ወገኖች እንክብካቤ ድጋፍ መስጠት በዲያስፖራ ውስጥ የቤተክርስቲያን ትብብር ለመፍጠር በገዳማውያን ተወካዮች መካከለ ያሉ ግንኙነቶች ነቶችን ለማሳደግ በአካዳሚክ ማህበራዊና ወጣቶች ዘርፎች ላይ ያተኮረው ውይይት ተደርጓል። የኮሚቴው የመጀመሪያ ስብሰባ እንደ ኢሮፓያን አቆጣጠር ከጥር 21 እስከ ጥር 25 2019 በአዲስ አበባ የተካሄደ ሲሆን ሁለተኛው ስብሰባ ከየካቲት 11 እስከ 16 ቀን 2023 በሞስኮ ተካሂዷል። የሩሲያ ቅዱስ ሲኖዶስ የሁለትዮሽ ፕሮጀክቶችን የበለጠ ማጎልበት እንደሚያስፈልግ በመገንዘብ በሩሲያ ኦርቶዶክስ ቤተክርስቲያን በኩል የሚከተለውን የኮሚቴውን አባላት ዝውውርና ስብጥር በማስ ለሁለትዮሽ ስራው ፈጣን ምላሽ እንዲኖረው ለማድረግ ወስኗል። ሀብፁ አቡነ ኪሪል ቄርሎስ ዲሚትሮቭ የሰርጊዮቭ ሆሳር ጳጳስና የኮሚቴው አና ሰብሳቢ ሃይኖሞን ክስቴፋን የሩሲያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት መምሪያ ጻፊ የኮሚቴው ጻፊ እንዲሁም ሌሎች 3 አባቶችን የያዘ ኮሚቴ በአዲስ መልክ የተዋቀረ ሲሆን የሩሲያ ቤተክርስቲያን ለሁለቱ አብያተ ክርስቲያናት የሰጠቸውን ትኩረት አመላካሽ መሆኑ ነው የተነገረው። እንዲሁም ሌሎች 3 አባቶችን የያዘ ኮሚቴ በአዲስ መልክ የተዋቀረ ሲሆን የሩሲያ ቤተክርስቲያን ለሁለቱ አብያተ ክርስቲያናት የሰጠቸውን ትኩረት አመላካሽ መሆኑን የተነገረው ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኢትዮጵያ የአርመን አምባሳደር ሆነው የተሾሙት ሳሃክ ሳርግሲያንን በዛሬው ዕለት በጽህፈት ቤታቸው ተቀብለው አነጋግረዋል። ክቡር አምባሳደሩ ወደ ቅዱስነታቸው ቀርበው ቡራኬ የተቀበሉ ሲሆን የኢትዮጵያና የአርመን ግንኙነት ህዝብ እንደ ህዝብ፣ ሀገር እንደ ሀገር፣ ቤተክርስቲያንም እንደ ክርስቲያን ታሪካዊ እንደሆነ አውስተው የእችለት ለርሳቸው የተቀደሰች መሆኗን እንዲሁም በቅዱስ ጾም ቅዱስን ፓትርያርክ በማግኘት መቀደሳቸውን ገልጸዋል። ቅዱስነታቸውም ለክቡር አምባሳደሩ ባደረጉት የእንኳን ደህና መጡ ንግግር አርመን ታሪካዊት ሀገር ናት፣ የአርመን አምባሳደር ሆኖ በመምጣቱና የመጀመሪያው አምባሳደርም በመሆኑ እንኳን ደስ አለዎት ካሉ በኋላ የአርመኒያ ኦርቶዶክስ መሪ ወንድማቸውን ብፁዕ ቅዱስ አቡነ ካረኪን ሁለተኛ የመላው አርመኒያ ካቶሊኮስና የዓለም አብያተ ክርስቲያናት ፕሬዝዳንትን ጤንነት በአርመ
ዘመን የምትገኘው የቤተክርስቲያን ሰላም እና የክርስቲያኖችን ህይወት ደህንነት ጠይቀዋቸዋል። የአርመን ኦርቶዶክስ ቤተክርስቲያን ከአህት አብያተ ክርስቲያናት አንዷ በመሆኗ እርሶም የአርመንን ህዝብ እና መንግስት ወክለው በመገኘቶ ወደ ሀገሮ ወደ ህዝቦ እንደመጡ ይቅጠሩት በማለት አበረታታቸዋል። ቅዱስነታቸውም አክለው የህዝብ ለህዝብ ክርስቲያናዊ ግንኙነታችን በጌታችን በኢየሱስ ክርስቶስ የተወጠነ የተጀመረ ሲሆን በበለጠ በሶስቱ ዓለም አቀፍ ጉባኤያት ሃይማኖታዊና ቀኖናዊ ውሳኔዎችን በመቀበል አንድ ቤተሰብ ሆነን እስከዚህ ዘመን እህትማማቾች ሆነን ቆይተናል። የአርመን ህዝብ በኦቶማን ቱርክ ችግር ሲደርስበት ለጥቂቶቹም ቢሆን ኢትዮጵያ መጠለያ ሆናለች በማለት በሌሎቹም መንፈሳዊ ማህበራዊና ልማታዊ ጉዳዮች ዙሪያ ውይይት አድርገዋል ሲል የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አሳውቋል። አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን ቤተ ክርስቲያን ሆይ ምነው ተረበሽ አንድነትሽ ጠፍቶ ሰላምን አጣሽ አንደኛው ሲጠቅምሽ ሌላኛው ሲጎዳሽ ብዙ ልጆች ወልደሽ ወላድ መካን ሆንሽ አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን በዘርና ጎሳ ስንከፋፈል ቅጥራችን ፈረሰ በጠላታችን መሳለቂያ ሆነን በየአደባባዩ ልዩነትን አይተው ብዙዎች ተለዩ አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን ላያችን የሚያምር ልስን መቃብሮች አስመስለን ያለህን የሐሰት አማኞች በመካከላችን ፍቅርን አስወጥተን እንደ ርብቃ ልጆች እንገፋፋለን አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን ለእምነት ያልቆመው በውሸት ሲከሰት አንድነት ሳይኖረን ዘመንን አስቆጠር ያጥቅም ፈላጊው ስምን እያጠፋ ለስጋው የሚሆን ርስቱን አሰፋ አንዳድርገን ጌታ ሆይ አንዳድርገን ሰላምህን ፍቅርህንም ለግሰን